እርሜና ጤና ይስጥልን የተወደዳችሁ ካሪዮት የለቱን ዘገባዎች ይዘን ቀርበናል እንድትከታተሉን በአክብሮት ተጋብዛችኋል የተባበሩት መንግስታት ድርጅት ከ300 ሺህ በላይ ዜጎች በራብ ቀጠና ውስጥ ይገኛሉ አለ በትግራይ ዙሪያ ስብሰባ ተደርጓል ዝርዝር ይዘናል በአማሮሉ ይወራዳ ዜጎች ተገደሉ ያሰናዳ ነው ሌላኛው ጉዳይ ነው ለ54 የምርጫ ክልሎች የታተሙ የድምጽ መስጫ ወረቀቶች ችግር ነበረባቸው ተባለ ዘገባውን ተሰሙ ዘንድ ያጠናቀርነው ሌላኛው ጉዳይ ነው እናኝነና ሌሎች ጥንቅሮችን ይዘናል ታዲያም ቪዲዮ ላይክ ቻናላችንን ደግሞ ሰብስክራይብ ማድረግ አትርሱ ከኛ ጋር ቆዩ የተባበሩት መንግስታት ድርጅት ከ300 ሺህ በላይ ዜጎች በራብ ቀጠና ውስጥ ይገኛሉ አለ በትግራይ ዙሪያም ስብሰባ ተደርጓል በተባበሩት መንግስታትና በተራዶ ወኪል ተንታኞች ተሰርቷል በተባለ ግመታ በትግራይ 350 ሺህ ሰዎች በራብ ቀጠና ውስጥ እንደሚገኙ Reuters ተመልክቷል ያለውን ሰነድ ዋቢ አድርጎ ዘግቧል የዜናው ወኪሉ ተመልክቷል ባለውና የተራዶ ወኪል የመረጃ ተንታኞች ተጠቅመውበታል በተባለው Integrated Food Insecurity Phase Classification ወይም IIPC መሰረት አንድ የአካባቢ የራብ ቀጠና ውስጥ ነው የሚባለው በአካባቢው ካሉ ሰዎች 20% የሚሆኑት ሰዎች ሙሉ በሙሉ ለምግብ እጥረት ሲጋለጡና የሞት ምጣኔውም ከ10000 ሰዎች መካከል ሁለት ሲሆን ነው ሆኖም ይህ በትናንትናው ዕለት በዲፕሎማቶች በኩል ይፋ ይደረጋል የተባለው ሰነድን በተመለከተ Reuters አናገርኳቸው ያላቸው መቀመጫቸውን ኒውዮርክ ያደረጉ የኢትዮጵያ ዲፕሎማት ግን የተባለውን ጥናት የመረጃ ሰባሰቡን እንደሚጠራጠሩ ገልጿል የኢትዮጵያ ያደጋ ስጋትና ስራ አመራር ኮሚሽን ኮሚሽነሩ አቶ ምትኩ ካሳ ከትናንት በስቲያ በሰጡት መግለጫም በትግራይ ክልል ራብ ሊከሰት ይችላል መባሉ ትክክል አይደለም ብለው ነበር ሆኖም ግን በትግራይ በበልግ ወቅት መታረስ ከሚገባው መሬት በታሽ መታረሱ ይህም አስከፊውን ራብ አይቀሬ እንደሚያደርገው በርካታ የእርዳታ ድርጅቶች ይናገራሉ ኮሚሽነሩ በክልሉ የሰብአዊ አቅርቦት 90% ለሚሆኑ ሰዎች መዳረሱን በመጥቀስም በአንዳንድ ቦታዎች የውሃ ትርዝራዥ ያሏቸው የትግራይ ኃይሎች አቅርቦቱን እንደሚያደናቅፉ ተናግሯል የተባበሩት መንግስታትና ሌሎች ዓለም አቀፍ ተቋማት የኢትዮጵያና ኤርትራ ወታደሮች እርዳታ እንዳይዳረስ መሰናከል እንደሚፈጥሩ የእርዳታ ሰራተኞችንም እንደሚገድሉ አመላክቷል በሌላ ዜና ትናንት የአውሮፓ ህብረትና የአሜሪካ መንግስት በጥምረት ባዘጋጁት የውይይት መድረክ ላይ በትግራይ ያለው አስከፊ ሰብአዊ ቀውስ የተነሳ ሲሆን ከዚህ በለጠ አሰቃቂ ረሃብ ሊያጋጥም እንደሚችልም ተነግሯል የአሜሪካው ፕሬዝዳንት ጆ ባይደን ልዩ መልእክተኛ ጄፈሪ ፍሊትማን ዛሬ በለንደን በሚካሄደው የቡድን 7 አገራት ጉባኤ የትግራይ ጉዳይን በቀዳሚነት እንደሚነሳም ተናግሯል አክለውም በትግራይ እየተደረገ ያለውን ወዲያውኑ ለማስቆም ጥረት መደረግ እንዳለበት አንስተው መቃብር ለመቁጠርና የተደፈሩ ሴቶችን ለመመዝገብ መጠበቅ የለብንም ሲሉ ማሳሰቢያቸውን አጋርቷል በትግራይ ክልል ረሃብ ሊከሰት ይችላል የሚለው ስጋት ከሰሞኑ የተባበሩት መንግስታት ድርጅት ዋና ጸሐፊ በሆኑት አንቶኒዮ ጉተሬሽ ጨምሮ በተለያዩ የውጭ አካላት ሲስተጋባ መሰንበቱም ይታወቅ ነው አሜሪካና የአውሮፓ ህብረት በትግራይ ክልል ሊከሰት የሚችለው ረሃብን ለማስቀረት ታላቅ ዓለም አቀፍ ርብርብ እንዲደረግም ተማጽነዋል የፈረንሳዩን ዜና አገልግሎት የጠቀሳቸው በተመድ የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ትናንት ብራሰልስ ውስጥ በተካሄደ ስብሰባ ላይ በአንዳንድ አካባቢዎች ረሃብ ሳይገባ እንዳልቀረ ረገልጸው በአሁን ሰዓት በኢትዮጵያ ከፍተኛ የሰብአዊ ቀውስ እያየን ነው ያሉት አምባሳደር ቶማስ ኢትዮጵያ እንድትራብ አናደርግም አሁኑኑ መንቀሳቀስ አለብን ሲሉ ማሳስበዋል በኢትዮጵያ የሚታየውን ያስቸኳይ ጊዜ ሁኔታ ሰው ሰራሽም ብለውታል የአውሮፓ ህብረት የቀውስ መቆጣጠሪያ ኮሚሽነር ያኔዝ ሊናርክ ሰብአዊ ቀውሱን ለማስቀረት ዓለም አቀፉ ማህበረሰብ በመላ በቀጥተኛና በተዘዋዋሪ መንገድ በአስቸኳይና በተጠናከረ ሁኔታ እንዲቀሳቀስም ጠይቋል ሊናርኪስ እንዳሉት በግጭቱ የተጎዱትን ሰዎች ለመደገፍ ለሰብአዊ እርዳታ የሚሰጠው ገንዘብ ከፍ ማለት አለበት የተባበሩት መንግስታት ድርጅት እንደሚለው ከትግራይ ህዝብ ከ5 ሚሊዮን የሚበልጠው ማለትም ከ90% በላይ አስቸኳይ የምግብ እርዳታ ያስፈልጓል ለዚህም ድርጅቱ ለእርዳታ የሚውል ከ200 ሚሊዮን ዶላር በላይ ገንዘብ እንዲሰጠው ጠይቋል አሜሪካ በትግራይ ለህይወት አድን ምግቦች ለእርሻ ግብዓቶች ለንጹህ የመጠጥ ውሃ ለመጠለያና ለጤና አጠባበቅ የሚውል 181 ሚሊዮን ዶላር እንደምትሰጥ አስታውቃለች
ይሁንና ለማቀፍ የርዳታ ድርጅቶች በትግራይ ክልል በሚገኙ አካባቢዎች በሙሉ መግባት አልቻለም ሲሉ እያማረሩ ነው። ለ54 የምርጫ ክልሎች የታተሙ የድምጽ መስጫ ወረቀቶች ችግር ነበረባቸው ተባለ። የኢትዮጵያ ብሔራዊ ምርጫ ቦርድ ሊካሄድ 10 ቀናት ብቻ የቀሩትን 6ኛ ሀገራዊ ምርጫ በቀኑ እንደሚደረግና ከዛ በኋላ እንደማይራዘምም አስታውቋል። ቦርዱ ይህን ያሳወቀው ለ6ኛው ሀገራዊ ምርጫ ካሳተማቸው የድምጽ መስጫ ወረቀቶች ውስጥ ለ54 የምርጫ ክልሎች የታተሙ የድምጽ መስጫ ወረቀቶች ችግር እንደነበረባቸው በገለጸበት ማብራሪያ ነው። የቦርዱ ሰብሳቢ ቡርቱካን ሜዴክሳ ረቡ ከፖለቲካ ፓርቲዎች ጋር ባደረጉት ውይይት ከድምጽ መስጫ ወረቀቶች ጋር በተያያዘ ቦርዱ ያጋጠመውን ችግር ያስረዱ ሲሆን ከችግሮቹ መካከለም ራሳቸውን ከምርጫ ያገለሉ ውጮች በድምጽ መስጫ ወረቀት ላይ ታተመው መገኘታቸውን ሲያስረዱ በእጩነት የተመዘገቡ ተወዳዳሪዎች ያልተካተቱባቸው የታተሙ ድምጽ መስጫ ወረቀቶችም ቦርዱ ከመረጃ ቋቱ ጋር ባደረገው የማመሳከር ሂደት ወቅት መገኘታቸውን አስረድቷል። በፓርቲዎች የተቀየሩ እጩዎች በታተሙ የድምጽ መስጫ ወረቀቶች ላይ ሰፍረው መገኘታቸውም እንዲሁ ሰብሳቢዋ በችግርነት አንስቷል። ምርጫ ቦርድ በድምጽ መስጫ ወረቀቶቹ ላይ ችግር እንዳለባቸው አወቀው ከሶስት ቀናት በፊት ግንቦት 30 ባካሄደው የሰነድ ማመሳከር እንደሆነ የቦርዱ የኮሙኒኬሽን ጉዳዮች ኃላፊ ሶሊያና ሽመልስ እንደነገሩት ኢትዮጵያ ኢንሳይደር ዘግቧል። ቦርዱ ረቡ ማምሻውን በወጣው የምርጫ ክልል ዝርዝር መሰረት የድምጽ መስጫ ወረቀቶች ህትመት ችግር ያልተስተዋለባቸው የአዲስ አበባ ከተማ፣ የሲዳማና የሐረሪ ክልሎች ናቸው። ችግሩ በቀጥታ ከሚመለከታቸው 54 የምርጫ ክልሎች ውስጥ ግማሽ የሚሆኑት በደቡብና ሶማሌ ክልሎች የሚገኙ መሆኑን የምርጫ ቦርድ መግለጫ አሳይቷል። ከሁለቱ በመቀጠል በርከት ያሉ የምርጫ ክልሎቹ በችግሩ ተጽዕኖ የደረሱበት የአማራ ክልል ነው። አፋር፣ ጋምቤላና ኦሮሚያ በተከታይነት ሲቀመጡ የድሬዳዋ ከተማ ደግሞ በአንድ የምርጫ ክልሉ ላይ የድምጽ መስጫ ወረቀት ህትመት ችግር ተገኝቶበታል። የምርጫ ቦርድ ሰብሳቢ ቡርቱካን ሚደክሳ የተፈጠረውን ስህተት መስሪያ ቤቱ ኃላፊነት እንደሚወስድ ነው እኔም የተቋሙ መሪ ኃላፊነቱን ወስዳለሁ ሲሉ በመስሪያ ቤታቸው ለተፈጠረው ችግር ይፋ ይቅርታን ጠይቋል። የችግሩ መንስኤ ማሻሻያዎችን በትክክል ተረድተው መፈጸም የሚችሉ ባለሙያዎች እጥረት ነው ሲሉም ለተሰብሳቢዎቹ ገልጿል። ቦርዱ የተፈጠረውን ችግር ለመቅረፍም ሁለት አማራጮችን እንዳቀረበ ወይዘሪት ቡርቱካን ተናግሯል። አንደኛው አማራጭ የድምጽ መስጫ ወረቀቶችን በአገር ውስጥ ማሳተም ሲሆን፣ ሁለተኛው ደግሞ የህትመት ችግር በተከሰተባቸው የምርጫ ክልሎች ሊካሄድ የነበረውን ምርጫ ከሌሎች አካባቢዎች ጋር ደምሮ ማካሄድ ነው። በሰብሰባው ላይ ከተካፈለው የፖለቲካ ፓርቲ ተወካዮች ውስጥ በአብዛኞቹ የተደገፈው አማራጭ በድጋሚ የሚታተመው የድምጽ መስጫ ወረቀቶች ህትመት በአገር ውስጥ ማካሄድ ነው። የድጋሚ ህትመቱ ሚስጥራዊነቱን ጠብቆ በመንግስታዊ ብርሃንና ሰላም ማተሚያ ቤት እንዲከናወን ገዢው ፓርቲን ጨምሮ በሶስት ፓርቲዎች ምክረ ሀሳብ ቀርቧል። የሁለት የፖለቲካ ፓርቲ ተወካዮች ደግሞ የድጋሚ ህትመቱ በውጭ አገር ተከናውኖ ምርጫው ለተወሰኑ ቀናት እንዲራዘም ጠይቋል። የነጻነትና እኩልነት ፓርቲን በመወከል በሰብሰባው ላይ የተገኙ ተሳታፊ በበኩላቸው በሶማሌ ክልል ሊካሄድ ታቅዶ የነበረው ምርጫ ሙሉ በሙሉ በሌላ ጊዜ እንዲካሄድ አስበዋል። የሶማሌ ክልል ምርጫ በተለየ ጊዜ ሰሌዳ ምርጫውን ከሚያከናውኑ የምርጫ ክልሎች ጋር በአንድ ላይ እንዲካሄድ ያላቸውንም አቋም አንጸባርቋል። ከፓርቲ ተወካዮች የተነሱትን ሀሳቦችና ጥያቄዎች ያዳመጡት የቦርዱ ሰብሳቢ ፈርጠም ያለ ምላሽም ሰጥተዋል። ሰኔ 14 ምርጫ እናደርጋለን፣ ምንም ጥርጥር የለውም ሲሉም ምርጫው በድጋሚ እንደማይራዘም አስረግጠው ተናግረዋል። እንደምታውቁት የሶማሌ ክልል ከዚህ በፊት በርካታ የተቃዋሚ ፓርቲዎች አቤቱታ በመቅረቡ ምክንያት ወደ 14 የሚጠጉ የምርጫ ክልሎች ላይ ይህን 14 ስል የተወካዮች ምክር ቤት ማለት ነው ምርመራ እየተደረገ ነበረ። ምርመራው በአግባቡ ተጠናቋል። ገለልተኛ በሆኑ ባለሙያዎች ማለት ነው። ግን ያም ቢሆን ውጤቱን አሳውቀን ሪኮግናይዝ አጽድቀን ከዛ በኋላ ካቆመበት አስቀጥሉ፣ መደገም ያለበት ምዝገባ ካለ እሱን አስደግሙ፣ ወደፊት ሄዶ በዚህኛው ዙር እነሱን ለማከናወን እንደማይቻል በማወቃችን በሁለተኛው ዙር የምርጫ ሂደት እንደሚደረግ ነበረ ቦርዱ ይዞ የነበረው። በዚህኛው ባጋጠመን የዴታ እና የድምፅ መስጫ ወረቀት ህትመት ደግሞ ሌሎች ተጨማሪ የተወካዮች ምክር ቤትም የክልል ምክር ቤትም
ምንድነው የድምጽ መስጫ ወረቀቶች ችግር አጋጥሟቸዋል። አክቹሊ በጣም ዋና እንደ ትልቅ ስህተትና ጥፋት ከታየበት ቦታ አንዱ በሶማሌ የሚወዳደሩ እጩዎች ምዝገባ አፈጻጸም ነው። በፊትም ለማስተካከል ስንሰራ ቆይተን እጩዎቹ አዲስ አበባ ከተመዘገቡ በኋላ ደግሞ ስማቸው ድምጽ መስጫ ወረቀት ላይ እንዳይወጣ ተደርጓል። እና ጥሩነቱ ከድምጽ መስጫ ጊዜው በፊት ይሄን ደርሰንበታል። የጥፋተኛውን ሰራተኛ አባረናል። ወደፊትም ገና እናጣራበታለን። ግን ዞሮ ዞሮ እነዚህ ቦታዎች ድጋሚ ህትመት ስለሚደረግባቸው እንደምታውቁት ደግሞ የሶማሌ ክልል በጣም ሰፊ ከመሆኑ የተነሳ ላስት ሚኒት የስርጭት የሚደረግበት አይደለም። ስለዚህ ቀደም ሲል ታግደው ይቆዩ የነበሩት ከፊሉ በአቤቱታ ምክንያት፣ በነገራችን ላይ ሶስቱ ደግሞ ራሱ ክልሉም ሊያስፈጽም ባለመቻሉ ምክንያት የቆዩ ነበሩ። አሁን ደግሞ በዚህ ምክንያት ተጨማሪ የተወካዮች ምክር ቤት መቀመጫዎች አፌክትድ በመሆናቸው ሁለት ሶስት ቦታ ወይም አራት ቦታ ብቻ ምርጫውን ማድረግ በክልል ደረጃም ቢሆን በተወካዮች ምክር ቤት ደረጃም ቢሆን ምንም የሚያግዝ ነገር እንዳልሆነ እና ትርጉምም እንደማይኖረው ተረድተናል። ስለዚህ የሶማሌ ክልል የሚደረገው የተወካዮችም የክልል ምክር ቤትም ምርጫ በሁለተኛው ዙር የምርጫ ቀን ላይ የሚፈጸም ይሆናል። ሆኖም ግን የምርመራውን ውጤት እስካሁን ያጣራ ነው በአፋጣኝ ለፓርቲዎች እናሳውቃለን። በዛም መሰረት የመጀመሪያው ዙር ምርጫ እንደተጠናቀቀ በክልሉ የሚደረገው የምርጫ አፈጻጸም በዛ የሚደረገው ዝግጅት ካቆመበት ይቀጥላል። የማስተካከያ እርምጃዎችም ቦርድ በሚሰጠው ውሳኔ መሰረት ይደረጋል ማለት ነው። የጅቡቲ መንግስት ስደተኞችን ለኢትዮጵያ ሳለፎ መስጠቱን የተባበሩት መንግስታት ድርጅት ነቀፈ። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ጅቡቲ ከቀናት በፊት 3 ግለሰቦችን ለኢትዮጵያ ሳለፋ መስጠቷ ነው ግዟል። ድርጅቱ የጅቡቲ ባለስልጣናት ይህን በማድረጋቸው ዓለም አቀፍ ህግጋትን ጥሰዋል ነው ያለው። የጅቡቲ መንግስት አሳልፎ ሰጥቷቸዋል የተባሉ 3 ግለሰቦች የፌደራል ፖሊስ ኮሚሽን አገሪቱ የሽብር ቀጠና ለማድረግ ሲንቀሳቀሱና በጥብቅ ሲፈለጉ የነበሩ አሸባሪው ህዋት ቡድን አባል ናቸው ብሎ የነበረ ሲሆን፣ የስደተኞቹ ድርጅት ግን ከ3 ግለሰቦች መካከል 2ቱ በጅቡቲ ኖሩ የነበሩ ስደተኞች መሆናቸውን አሳውቋል። የስደተኞች ኮሚሽኑ ጥገኝነት ጠያቂ ሰዎች ከየትም ይምጡ ከተጠለሉበት ጉዳት ሊደርስባቸው የሚችሉበት ቦታ ሊመለሱ እንደማይገባም በመጥቀስ የጅቡቲ መንግስት ኃላፊዎች የወሰዱትን እርምጃ ኮንኗል። አገሪቱ የሽብር ቀጠና ለማድረግ ሲንቀሳቀሱና በጥብቅ ሲፈለጉ ነበር የተባሉት በሽብርተኝነት የተፈረጀው ህዋት አባላት እንደሆኑ የተነገሩት አቶ አብቶም ገብረስላሴ ወልዩ፣ አቶ መሰለ ታመነና ኮሎኔል መሐመድ በሪሁን ኑር ናቸው። በአማራ ልዩ ወረዳ ዜጎች ተገደሉ። በደቡብ ክልል አማራ ልዩ ወረዳ ታጣቂዎች 2 ሰዎችን ገለው 1 ማክሰላቸውን የወረዳው አስተዳደር አስታውቋል። የአስተዳደሩ የመንግስት ኮሙኒኬሽን ጉዳይ ጽፈት ቤት እንዳስታወቀው ጥቃቱ ከትናንት በስቲያ የደረሰው በወረዳው የሮና ዳኖ በተባሉ የገጠር ቀበሌዎች ውስጥ ነው። በታጣቂዎቹ ህይወታቸው ያለፈው አንድ አዛውንትና ወጣት ጥቃቱ የተፈጸመባቸው በእርሻ ስራ ላይ ባሉበት ወቅት መሆኑን የጽፈት ቤቱ ተወካይ አቶ አማራ አክሊሉ ለጀርመን ድምጽ ራዲዮ ገልጿል። በነዋሪዎቹ ላይ ጥቃቱን ያደረሱት ካጎራባጭ የኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ አዋሳኝ ድንበሮች የተንቀሳቀሱ የታጠቁ ቡድኖች መሆናቸውንም አቶ አማረ ተናግሯል። በደቡብ ክልል አማሮ ልዩ ወረዳ ታጣቂዎች ተደጋጋሚ ጥቃቶችን ሲፈጽሙ መቆየታቸው ይታወቃል። በወረዳው ባለፉት 3 ዓመት ብቻ በታጣቂዎች ጥቃት በርካቶች ሲሞቱ በሺዎች የሚቆጠሩ ደግሞ ከቀያቸው ተፈናቅሏል። ዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ይሄን ቪዲዮ ላይክ፣ የዩቲዩብ ቻናላችንን ደግሞ ሰብስክራይብ ማድረግ አትርሱ። ቸር ጊዜ ተመኘን።